ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። ሰላም አድማጮች፣ በፎረም 65 ዛሬ የምናተኩረው በኦሮሚያ የተነሳውን የህዝብ ተቃውሞና በጎንደር ውስጥ የተነሳውን የህዝብ እንቅስቃሴ በሚመለከት ያተኮረ በእነዚህ ላይ ያተኮረ ነገር ግን አጠቃላይ የሆነ መፍትሄ ላይ የሚያተኩር ውይይት እናደርጋለን። የዛሬ እንግዶቻችን አቶ ፈቃደ ሸዋቀናና ዶክተር ብርሃነ መስቀል አበበሰኝ ናቸው። በቅድሚያ አቶ ፈቃደን ሰላም። እኔም በጣም አመሰግናለሁ ስለጋበዛችሁኝ። ወቅታዊና ውይይት የሚገባው ርዕስ ላይ እንድንወያይ ስለጋበዛችሁኝ ለማመስገን። ዶክተር ብርሃነ መስቀልም ሰላም። ሰላም ለሁላችሁም። አይ ጉዳይ ላይ እንድንነጋገር ስለጋበዛችሁና ይህንን መድረክ ስላዘጋጃችሁ አመሰግናችሁ ወዳለሁ። በኦሮሚያም አሁን 8 ወር የሞላውን የህዝብ እንቅስቃሴ እንዲሁም በጎንደርም ውስጥ ያለውን የህዝብ እንቅስቃሴ ላይ እስቲ የሚሰማችሁን ስሜትና እንዲሁም ደግሞ ለነዚህ እንቅስቃሴዎች እንዴት አድርጋችሁስ ነው የምትገልጹት? በአጠቃላይ የኦሮሚያንም የጎንደሩንም ጉዳይ ምን ይስማችኋል ስታስቡት? በእነዚህ ነገሮች ስትመለከቱ ሁለተኛ መንስኤያቸው ምንድነው ብላችሁ ነው የምታስቡት? አቶ ፈቃደ። ጥሩ ጥያቄ ነው። መሰረታዊ ጥያቄ ነው። ጥያቄው እንግዲህ እንዲህ አይነት ነገሮች ህዝባዊ የሆኑ መነሳሳቶችና በመንግስት ላይ አመጾችም የሆኑ ተቃውሞዎች ወይም ፕሮቴስቶች የአንድ ህዝብና መንግስት ያለመግባባት ምልክቶች ናቸው። መሰረታዊ መንስኤ ያላቸው በተለይ ስፋቱ ማለት የአጋጣሚ ወይም አይደለም፣ በአንድ በተወሰነ ሎካሊቲ የተወሰነ ማህበረሰብ ብቻ የሚያደርገው ቢሆን ምናልባት እዚያ ማህበረሰብ በተለይ የደረሰበት ነገር አለ ወይ ብሎ እሱን መመርመር ይቻል ይሆናል። ነገር ግን ይሄ ስፋት ያለው ነው። በተለይ ኦሮሚያው መላ ኦሮሚያን ያጠቃለለ በጣም ሰፊ የሆነ በህብረተሰብ ክፍልም ሁሉንም የዴሞግራፊ ክፍልና የህብረተሰብ ክፍል ያሳተፈ አይነት ተቃውሞ እንቅስቃሴ ነበረ እና መሰረታዊ የሆነ ህዝባዊ መሰረት ያለው ብሶት፣ የህዝብ ቅሬታ ወይም በደል ልንለው እንችላለን እንዳለ የሚነግረን ነገር ነው። ምናልባት ለእኛ ብዙ ኮምፕሊኬትድ አይደለም። ለእኔ ሳየው ኢትዮጵያ ውስጥ አንድ በብሔር ብሔረሰቦች ማዕከል ያደረገ ፖለቲካ አለ። በዓላማው መጀመሪያ ላይ ሲነገረን ብሔረሰቦች ኢትዮጵያ ብሔረሰቦች ሀገር እንደመሆኗ እንዲሁም ጭራሽም የብሔረሰቦች እስር ቤት የነበረች ሀገር ስለሆነች ብሔረሰቦችን እኩል ለማድረግ የሚል በዚህ ስም የማለ መንግስት እና በሁላችን እንደምናውቀው ህዝባዊ ወያኔ ሓርነት ትግራይ ግንባር ቀደምትነት የሚመራ ፖለቲካ ነው ያለው። እሱ ፖለቲካ በመሰረተ ሀሳብ ደረጃ ባልከፋ ነበር ማለት ብሔረሰቦች ማድረግ ስለ እኩልነት የሚደረግ ማንኛውም አላማ ተደጋፊነት ያለው ነው። ነገር ግን ባለፉት 25 ዓመታት በተግባር እያየን ያለነው ነገር የአንድ ብሔረሰብ የበላይነት በተለይ ቁልፍ የሆኑ የመንግስትና የኢኮኖሚ አውታሮችን እና በተለይ ውሳኔ የሚሰጥባቸው ተቋማት የሚቆጣጠር እንዲሁም አይተነው በማናውቅ ነው። እኔ በበኩሌ እንደዚህ አይነት ይህንን የመሰለ እንዲሁም ኦርጋናይዝድ የሆነ የብሔረሰብ ላይ ያለ ጭቆና እንዲሁም በብሔረሰብ ነጻነት ስም እንደዚህ አይነት ተጭኖ አላየውም። በኢትዮጵያም ውስጥ እኔ ኢትዮጵያ በተመሰረተችበት ጊዜ ማለት ይህ አሁኑን ቅርጿን በያዘችበት ጊዜ አጼ ምኒልክ ጊዜ እንኳን በዛን ጊዜ እንኳን የተሻለ ዳይቨርሲቲ የነበረው የመንግስት ስርዓት ማለት በመንግስት ስልጣን ላይ የተሻለ ዳይቨርሲቲ የተሻለ ባላንስ የነበረው ነበረ ልንል የምንችልበት አይነት ሁኔታ አለና አሁን አይ ቲንክ ይሄ እየዘለቀ ስር እየሰደደ ተራ ሰዎችን ህይወት ሁሉ እየነካ የሄደ ይመስለኛል አሁን ኢትዮጵያ ውስጥ እና የመድሎ ስሜት የመገለል ስሜት ማርጅን
ማርጂናላይዝድ የመሆን ስሜት ከዛም አልፎ በተለይ በኢኮኖሚው የመነጠቅ ስሜት ድርሻን የመነጠቅ ስሜት ሁሉ የተፈጠረ ይመስለኛል እና በተራው ህዝብ ዘንድ ድረስ እየወረደ ቁጭትና ልህ በመፍጠር ላይ ያለ ይመስለኛል። አይ ቲንክ እያደገ የመጣና እዚህ ደረጃ ላይ እየደረሰ ነው። ወደፊትም አይ ቲንክ በዚህ የከረረ ሲሄድ እንጂ በጊዜ መፍትሄ ካልተበጀለት እየከረረ ሲሄድ ይታየኛል። በአጠቃላይ ዶክተር ብርሃን መስቀል ብለን ምንድነው መንስኤው ብለን ስናይ የተወሰኑ ጉልህ ነገሮችን ማንሳት እንችላለን። አንደኛ በጣም በኢትዮጵያ እስካሁን ያልታየ የገቨርንመንት ድሪቭን መንግስት እያደረገ ያለው ፕሬዴተሪ የመሬትንና ካፒታልን መሬትንና ሀብትን ከህዝቦች የመንጠቅ በመንግስት የሚነዳ የመሬት ነጠቃ፣ የሀብት ነጠቃ ገቨርንመንት ፕሪዴሽናል። ከዚያ ጋር ጎን ለጎን የሚሄድ የመሬትና የሀብት ነጠቃ በግለሰቦች ከመንግስትና ህግን ተገን አድርገው ከደሃው ህዝብ፣ ከገበሬው ህዝብ፣ ከገጠሩ ገበሬ ህዝብ የኦሮሚያ፣ የጎንደርም፣ የጋምቤላም፣ የበርካታ የአማራ ክልል እና የቤኒሻንጉልም በርካታ ኤሪያዎችን መጥቀስ ይቻላል። በደቡብም እንደዚሁ ከፍተኛ የመሬትና የሀብት ነጠቃ ነው እየተካሄደ ያለ። ይሄ ህዝቡን ሙሉ ለሙሉ የኢኮኖሚ መዋቅሩን ገፎት ወደ ድህነት አዘቅት እየከተተው ያለው ነገር ነው። ነጠቃው ገጠር ብቻ ሳይሆን ደግሞ በከተሞች በየትኛውም ገዢ የከተማ ቦታ ለድሃ ሳይሆን ለባለ ሀብቶች ትራንስፈር እየተደረገ ያለ። ድሃው ልክ እንደ ቆሻሻ ከላው ተጠርጎ ለባለ ሀብቶችና የመንግስትን ስልጣንና ህግ ተገን አድርገው የሚቀሙበት የወልዝ ትራንስፈር፣ ከፍተኛ የወልዝ ትራንስፈር እያደረገ ያለ ነው። ይሄ አንዱ ህዝብን ከጫፍ እስከ ጫፍ ያስደነገጠ ችግር ሆኖ ነው። የኮንሶ ህዝብ ከዚህ ጋር የተያያዘ ነው። በኦጋዴን ያለው ከዚህ ጋር የተያያዘ ነው። የኦሮሞ ፕሮቴስት ብዙ ተብሎለታል። አዲስ አበባ አካባቢ ያልተነቀለ የኦሮሞ ገበሬ የለም። ቁጥሩ እስከ 200,000 የሚባለው አዲስ አበባ ከተማ አካባቢ ብቻ በአዲስ አበባ ክልል ተጠቃለው የነበሩ 28-29 የሚሆኑ የገበሬ ቀበሌ ማህበራትን ብቻ ነው የሚጠቅሰው። ከዚያ ውጪ ለተለያየ በስመ ልማት፣ በአበባ ተከላ፣ በሰፊ እርሻ ልማት እየተባለ በኢንዱስትሪያል ፓርክ እየተባለ ከህዝቡ ለቻይና እየተባለ፣ ለህንድ እየተባለ፣ ለቱርክ እየተባለ ህዝቡን መሬቱንና ንብረቱን የመዝረፍ በመንግስት ኃይል የተደገፈ የዝርፊያ ስርዓት መኖሩና ይሄ አዲስ አበባ ብቻ አይወሰንም። የቱሪስት መስህብ የሆኑ ኤሪያዎች በሙሉ ከሎካሉ ህዝብ እዚያ አካባቢ ይኖር ከነበረውና ከነኚህ ጥቅም ያገኝ ከነበረው ህዝብ ወደ ሌሎች በመንግስት ወደሚደገፉ ኃይሎች እንዲሸጋገር ተደርጓል። አንደኛው ነጥብ ይሄኛው ነው፣ ህዝቡን እያስቆጣ ያለው። ሁለተኛው የህዝቦች የማንነት ጥያቄ ምላሽ ማጣት። የኢትዮጵያ ውስጥ የብሔር ብሔረሰቦች ጥያቄ ለ1966 አብዮት መነሳትም ምክንያት ነበር። ኢህአዴግም ደግሞ ስልጣን ላይ የወጣው ይሄንን ጥያቄ መለሳለሁ ብሎ ነው። አሁን ግን የህዝቦችን ጥያቄ ኢህአዴግ መመለስ ያለመቻሉ ወይም ያለመፈለጉ ነው። በህገ መንግስቱ በግልጽ ያስቀመጣቸው የህዝቦችን የማንነት ራስን በራስ የማስተዳደር በራስ ሀብት ላይ ባለቤት የመሆንን መብት ህዝቦችን ገፎ የጥቂቶች የበላይነት የሚረጋገጥበት ስርዓት ማድረጉ ነው። እንግዲህ ከእኩልነት የብሔር ብሔረሰቦችን እኩልነት ከማረጋገጥ ይልቅ የብሔር ብሔረሰቦችን ልዩነት ሰርቶ ማግኘትን ሳይሆን ሰርቆ ማግኘትን፣ በህግ ሳይሆን በግድና በጉልበት መግዛት ስርዓት አስፍኖ እራሱ አስቀምጦት ከነበረው ገቨርኒንግ አይዲዮሎጂ
በፍጹም በተቃረነ መልኩ የኢትዮጵያ ህገ መንግስት ተብሎ በተቀመጠው ህገ መንግስት የተመለከቱትን ፍጹም በሚጻረር መልኩ የህዝቦችን የማንነት ጥያቄ አለማክበሩ ነው። በኦሮሚያ የተነሳው የማንነት ጥያቄ የኦሮሞ ህዝብ በራሱን በራሱ የማስተዳደር መብቱ ያለመከበሩ፣ በጎንደርም የምናየው የማንነት ጥያቄ ከላይ እንዳልኩት የመሬት ጥያቄ የሀብት ጥያቄ እንዳለ ሆኖ ማለት በኦሮሚያ የቋንቋ ጥያቄ የኦሮሞ ህዝብ አሁን ከየትኛውም ከዚህ በፊት ከነበሩ ሲስተሞች ከመንግስት መዋቅር የተገለለበት ከኢትዮጵያ የሀብት እና የባህል መዋቅሮች ሙሉ ለሙሉ የተገለለበትና እዚህ ሀገር ሬድ ኢንዲያንስን ነጮቹ ያሰፈረባቸው ቦታዎች ሪዘርቬሽን ይባላል። ኦሮሚያ ልክ እንደ ሪዘርቬሽን የሆነችበትና የኦሮሞ ህዝብ ሙሉ ለሙሉ በኢትዮጵያ ጉዳይ ውስጥም ሆነ በኦሮሚያ ውስጥ ድምጽ ያጣበት ሁኔታ መፈጠሩ ነው። ሶስተኛው ህዝቡን እጅግ በጣም እያስቆጣ ያለው እና ለዚህ አገር አቀፍ ፕሮቴስት እያነሳሳ ያለው ኤክስትሪም የሆነ ስቴት ቫዮለንስ ፖለቲካል ቫዮለንስ አለ። የህዝቦች ጥያቄ በየጊዜው በተነሱ ቁጥር በጥይት ብቻ መልስ የሚሰጥ መንግስት ነው የሆነ፣ በእስራት ብቻ መልስ የሚሰጥ መንግስት ነው የሆነ። የኦሮሞ ህዝብ የአዲስ አበባን ማስተር ፕላን ሲቃወም በ2014 በጥይት ነው መልስ ይሰጥ። አሁን በኦሮሞ ፕሮቴስት 2015-2016 በጥይት ነው መልስ የሰጠው። የጎንደር ህዝብ የማንነት ጥያቄ ሲያነሳ በጥይት ነው መልስ እየተሰጠ ያለው፣ በማሰር ነው መልስ እየተሰጠ ያለው። የጎንደር ህዝብ የማንነት ጥያቄ ልክ እንደ ኦሮሞ አንድ አይነት ነው ጥያቄ፣ ምንም የሚለያይ ነገር የለም። እነሱም ከማዕከላቸው ኮሚቴ አዋቅረው የማንነት ጥያቄ የአማራነታቸው ጥያቄ ወልቃይትና ጠገድ አካባቢ አማራዎች ያነ ጥያቄ በስቴት ቫዮለንስ ነው መልስ ወደ መስጠት የተካሄደው። የኮንሶንም ቅድም አንስቸዋለሁ፣ የአዲስ አበባ አካባቢ ያለው ደሃ ህዝብ ለዘመናት ከኖረበት ቀዬው ለባለ ሀብቶች አሳልፎ ለመስጠት አልነቀልም ሲል በጥይትና በእስራት በግድያ ነው መልስ ሰጠው። ኤክስትሪም የሆነ የገቨርንመንት ቫዮለንስ ነው ያለው ማለት። ከዚህ በተጨማሪ በአራተኛ ደረጃ ከላይ ከተነሱት ጋር ሊመሳሰል ይችላል፣ ግን ፍትሃዊ የሀብትና የስልጣን ክፍፍል በኢትዮጵያ እንዲጠፋ ነው የተደረገ ከየትኛውም ስርዓት በባሰ መልኩ ማለት። ኤክስትሪምሊ ተጠቃሚና ተጎጂ ብሄር፣ በግለሰብ ደረጃ አይደለም ተጠቃሚ ብሄርና ተጎጂ ብሄር እንዳለ ህዝቡ ያንን ፐርሰፕሽን እንዲኖረው ተደርጓል። ያ ደግሞ ለአገሪቷ እጅግ በጣም አደገኛል፣ ለኢህአዴግ ብቻ አይደለም ለአገሪቷ ህዝብ እጅግ በጣም አደገኛል። አምስተኛ የፍትህ ተቋማት የህግ የበላይነት በአገሪቷ እንዳይኖር ተደርጎ የፖለቲካ ካድሬዎች የፖሊስና የደህንነት እና የመከላከያ ተቋማት በዘፈቀደና እንዳሰኛቸው የሚያስተዳድሩት አገር መሆኑ ሲስተሙን አቢዩሲቭ ሆኖ ህዝቡ በመንግስት ላይ ሙሉ ለሙሉ ኮንፊደንስ በማጣት እምነት በማጣት እንዲያምጽ አድርጓል ማለት። ስለዚህ እነኚህ ዋና ዋና ጥያቄዎች ናቸው ማለት ነው ህዝቡን እና የመጨረሻውና ዋነኛው የህዝቦች የፖለቲካ ስልጣን በየትኛውም ዓለም በዚህ ዘመን ከህዝብ ነው የሚመነጨው እንጂ ከድርጅቶች አይደለም የሚመነጨው፣ ወይም የጠመንጃ አቅም ካላቸው ከታጠቁ ኃይሎች አይደለም የሚመነጨው። የኢትዮጵያ ህዝብ በራሱ የኢኮኖሚ ፊውቸር ላይ ወደፊት እጣ ፋንታ ላይ በራሱ ማንነት ላይ በየቋንቋው በየባህሉ ያለውን ማንነት ይዞ የመቀጠል እንትኑ ተስፋው እና ራስን በራስ የማስተዳደሩን ስልጣን ሙሉ ለሙሉ የተገፈፈበትና የህዝብ የስልጣን ምንጭነት የህዝብ ፍቃድ መንግስት የሚያስተዳድረው ህዝቦችን በህዝብ በሚያገኘው ሶሻል ኮንትራክት መሆኑ ቀርቶ መንግስት ሪፕሬሲቭ መሆኑ ነው ማለት ነው። እነኚህ ነገሮች በተለያየ መልኩ
ተደምረው ነው ለነኚህ አገር አቀፍ በኦሮሚያም በአማራም በጋምቤላም በደቡብ ብሔር ብሔረሰቦችም በኦጋዴንም በየቦታ ሰፊ የመንግስት ላይ ቀዋሚ እየተነሳ ያለው በዚህ ምክንያት ነው ማለት ነው። እነኚህ በዋንኛነት የሚጠቀሱ ናቸው፣ ሌሎችም ሊኖሩ ይችላሉ። ሶስት አይነት መፍትሄዎች ይሰነዘራሉ። በአጠቃላይ እስከዛሬም ሲሰነዘሩ የነበሩ ናቸው። አንደኛው ይሄ ስርነቀል የሆነ ወይንም ስርዓቱ እንዳለ ፈርሶ ሌላ ስርዓት ከመንግስት አንጻር ማለት ነው፣ የፖለቲካ ስርዓቱ ብቻ ሳይሆን መንግስት ራሱ የመንግስት አወቃቀሩ ራሱ ፈርሶ እንደገና የሪጂም ቼንጅ የሚለው ነው፣ ወይንም እንደገና ሌላ አይነት የመንግስት አወቃቀር ይደረግ የሚለው ነው። ከዛ ትንሽ ዝቅ የሚለው ወይንም መሃል ላይ ያለው ደግሞ አሁን ያለው ነገር ሁሉ ነገሩ መጥፎ አይደለም፣ አንዳንዱ ነገሩ የመለሳቸው ጥያቄዎች አሉ፣ ነገር ግን መስተካከል ያለበት መጠገን ያለበት ወይንም ሪፎርም መደረግ ያለበት ነገሮች ላይ ማተኮር ነው የሚሻለው የሚሉና የፖለቲካ ሲስተሙ የመንግስት አወቃቀሩን ሳይሆን የፖለቲካ ሲስተሙ ይጠገን የሚሉ አሉ። ከዚህ ደግሞ ስፔሲፊክ የሆነው በኢሃዴግ ውስጥ ድርጅታዊ የሆነ ለውጥ ወይም ትራንስፎርሜሽን የሚለውን ሪጅም ቼንጅ የሚለውን እንዴት ታዩታላችሁ እንደ መፍትሄ? ይሄ ነገር እንደዛ አይነት መፍትሄን የሚጋብዝ ችግር ነው ወይ ያለንበት? አቶ ፈቃደ ይሄ ከባድ ጥያቄ ነው እና በደንብ ማሰብ የሚጠይቀው ጥያቄ ነው። ምክንያቱም ቀላል አይደለም ይሄንን መመለስ። ለብዙዎቻችን እንደሚመስለን ቀላሎች አይደሉም። ሬቮሉሽነሪ የሆነ ለውጥ ማለት አብዮት ከመሰረታዊ የሆነ ለውጥ ማድረግ በጣም ትልቅ ነገር ነው ማለት አብሮት ጥፋት ሁሉ ሳይቀር አለ። አብዮት ዲስትራክቲቭም ነው፣ አፍርሰህ እንደገና ደግሞ መገንባትን ሁሉም የሚጠይቅ አይነት ነገር ነው። እና በተቻለ መጠን እኔ እንደ አንድ ኢትዮጵያዊ እና እንደዛች ሀገር ድህነት ሳየው ችግራችን በአብዮት መልክ ባይፈታ እመርጣለሁ። እነዚህ ነገሮች እንዲቀሩ ህዝባችንም አሁን ከተሸከመው የባሰ መከራ ሳይሸከም የሚመጣ ለውጥ ነው የምመርጠው ምረጥ ብባል። ነገር ግን በምን አይነት መንገድ የሚለውን ጥያቄ ሁሉ ነው አብረን የምንጠይቀው። እዚህ ለውጥ የሚመጣው እንዴት ነው? ማንም ሰው ስለ ለውጥ ሊያወራ ይችላል፣ ግን ምን አይነት ለውጥ፣ ምን ድረስ የሚዘልቅ ለውጥ የሚለውን እና በስልጣን ላይ ያሉት ኃይሎችስ ለለውጥ ዝግጁ ናቸው ወይ፣ ምን ያህልስ ሊሄዱ ይችላሉ የሚለው ሁሉ ጥያቄ ሁሉ አብሯል። ኮምፕሌክስ ጥያቄ ነው። እኔ አሁን በጣም ትልቁ ምንድን ነው አንድ ይሄ አሁን ኢትዮጵያ ውስጥ ያሉት የተነሱት አመጾችም እንበላቸው ፕሮቴስቶች በየቦታው እድል ነበሩ። አደጋ የመሆናቸውን ያህል ለሀገሪቱ የአደጋ ምልክቶች የመሆናቸውን ያህል ኦፖርቹኒቲም የያዙ ነገሮች ናቸው። መንግስት ስልጣን ላይ የተቀመጠው ኃይል በደንብ ተገላምጦ የሚያይ ከሆነ ይሄ አሁን የያዘበት መንገድ የሚሄድበት መንገድ በፍጹም ሰስቴነብል ማለት ዘላቂ እነት ባለው መሰረት ላይ ያልቆመ ለራሱ ለመንግስትም አደጋ ሊሆን የሚችል ነገር የሚጠቁም ነው እና ይህንን ተገላምጠው ማየት ቢችሉ እና ለሪፎርም የሚዘጋጁ ቢሆኑ ምናልባት ጊዜም ወስዶ ስርዓቱን መጠገን የሚቻልበት አይነት ሁኔታ እና ሰፊ ምናልባት ሰፊ መሰረት ያለው የተቃውሞ ኃይል ሁሉ የሚሰበሰብበት እና የሀገሪቱን የወደፊት አቅጣጫ ካለው የመንግስት ኃይል ጋር ሆኖ አንድ ላይ ሊነድፍ የሚችልበትን ሰላማዊ የለውጥ ፕሮሰስ መሄድ የሚቻል ቢሆን በጣም ጥሩ አጋጣሚ ነበረ፣ ማለት ጥሩ እድል ነበር ለሀገሪቱ። ነገር ግን በቀደም ዶክተር ብርሃነ መስቀል እንዳለው አሁን ያለው ስልጣን ላይ ያለው ኃይል ችግር ሊፈታ የሚፈልግበት መንገድ ጭራሽ ህዝብ ወደ ማሸበር እና በቫዮለንስ መግደል፣ ማሳደድ፣ ማስፈራራት፣ ማሰር፣ የመንግስት ፖሊስ ኃይልም ሆነ ፍርድ ቤት ለዚሁ ፐርፐዝ መጠቀም የመሳሰሉትን ነው በተደጋጋሚ ሲያደርግ የምናየው።
የሚለው እና ሌላው ቀርቶ በኦሮሚያ በተነሳው ለምሳሌ ኢቭን የመንግስት ባለስልጣኖች ይቅርታ በጠየቁበት ጉዳይ በደረሰው ጉዳት ላይ ይቅርታ የጠየቁ የመንግስት ባለስልጣኖች ነበሩ። በአንድ በኩል ይቅርታ የጠየቁ ያን ሁለት እዛ ሰዎች ሲገሉ ነው የምናየው እና የሚያደርጉት እንትን የተቀየረበት አይነት ሁኔታ የለም እና ምንም የሚያስተማምን አይነት ፕሮሰስ ኢኒሽየት ለማድረግ የማይመች ከሞላ ጎደል አምባገነንነት የሰፈነበት ሀገር መሆኑ ደግሞ በጣም አሳሳቢ ያደርገዋል። ይህንን ሪቮሉሽነሪ ያልሆነ ለውጥ የኔ ብጤ የምንፈልግ ሰዎች እና ሀገሪቱ ካላት ችግር ብዙ መዘዝ በሌለው መንገድ ቀስ ያለም ቢሆን ጊዜ የሚፈጅም ቢሆን ለውጥ እንዲመጣ የሚያስችል ኤንቫይሮንመንት ደግሞ የለም። የፖለቲካ ኤንቫይሮንመንት፣ የፖለቲካ ስፔስ የለም ኢትዮጵያ ውስጥ። ይሄ ደግሞ ግራጁዋሊ እየተዳፈነ መጥቶ ከሞላ ጎደል አሁን ያው እንደምታውቁት በፓርላማው በጣም በሚቀፍ ሁኔታ 100% አንድ ፓርቲ የሚቆጣጠርበት የተቃውሞ ድምፅ ጭራሽ የማይሰማበት ሁሉንም የተቃውሞ ድምፅ ሽብር ነው የሚል መንግስት ነው። ማንኛውም ፕሮቴስት ሁሉም አሁን እኮ በሙሉ ለስላሳም ጥያቄ ጠየቀ፣ የተነከረም ጥያቄ ጠየቀ፣ በሙሉ አሸባሪ የሚል አይነት የሽብር አንቀጽ የተጠቀሰ የሚከሰስበት አይነት ሁኔታ ነው ያለው እና ይሄ ሁኔታ ደግሞ ምናልባት ብዙዎችን መረር ያለና በአመፅ የተደገፈ ለውጥ ማለት ቅድም ሬጂም ቼንጅ ያልከውን ይህንን መንግስት ጭራሹኑ ካልቀየርን በስተቀር እዚህ ሀገር ላይ ለውጥ አይመጣም ለሚሉ ሰዎች ትልቅ ጀስቲፊኬሽን እየሆነላቸው ነው ማለት እነዚህን ሞግቶ መርታት የማይቻልበት አይነት ሁኔታ ላይ ነው ያለው ሁኔታው እና ኮምፕሊኬትድ ነው ስል ቅድም ይህንን ማለቴ ነው እና ምንም ሬቮሉሽነሪ ያልሆነ ለውጥ እንዲመጣ ያም ጥሩ መሆኑን ለሀገሪቱ የሚያስቡ በርከት ያሉ ሰዎች ቢኖሩም የመንግስት ባህሪና ሪያሊቲስ ኦን ዘ ግራውንድ ማለት በየዕለቱ በህዝቡና በሀገሪቱ ህይወት ላይ የምናየው የመንግስት አሰራር ደግሞ ይህንን ሲያስተናግድ አናይም፣ ሊያስተናግድም ፈቃደኛ አይመስልም እና ምን ልልህ ፈልጌ ነው በአጠቃላይ ሀገሪቱ አሁን ሲሪየስ የሆነ ክራይሲስ መስቀለኛ መንገድ የምትለው ላይ ነው ያለችው እና የኢትዮጵያ የፖለቲካ ኤሊቶች ትልቅ ቻሌንጅ ያለባቸው አሁን ቀላል አይደለም። በአመፅም ይሁን ሪጅን እንቀይርም ይሁን አስገድደን ወደ ድርድር እናምጣው ይሄንን መንግስት ለማለትም ቢሆን ትልቅ ፈተና ኢኳሊ ፈተና የገጠመው የኢትዮጵያ የፖለቲካ ኤሊት አለ። በደንብ ማሰብ ያለበት ፍራክቸር የሆነ ህዝቡን ለጥቃት አጋልጦ የሰጠ እና ኦርጋናይዝድ ሆኖ ሬዚስት ማድረግ ሲገባው ይህንን ያላደረገ የፖለቲካ ዝርክርክነት በተቃውሞ ኃይል አካባቢ አለ እና ይሄ ምናልባት ይህንን ማረም ከተቻለ አንድ ሲስተማቲክ የሆነ የለውጥ ፕሮሰስ ውስጥ እንገባለን የሚል ተስፋ በለው ቅዠት በለው አለኝ። ዶክተር ብርሃኑ መስቀል ለውጥ ያስፈልጋል በሚለው ጉዳይ ላይ መስማማት ያለ ይመስለኛል። ወደ እንዴት ያ ለውጥ ይመጣል የሚለውን እንደዛ ሁለት ቦታ ከፍለን ብናየው ጥሩ ነው። የኢትዮጵያ መንግስትም ማለት የኢህአዴግ መንግስት በአገሪቷ ውስጥ ችግር እንዳለ ፕራይም ሚኒስትሩም የኢህአዴግ የኤክስኪዩቲቭ ኮሚቴ ሚቲንጎችም የስራ አስፈጻሚ ኮሚቴ ሚቲንጎችም በተለያየ ጊዜ ችግር እንዳለ አምነዋል። ህዝብ ብሶት እንዳለ፣ ህዝብ እንደተቀማ፣ ህዝብ እንደተዘረፈ፣ ህዝብ እንደተነጠቀ፣ ህዝብ እንደሞተ፣ ህዝብ እንደተገደለ የኢህአዴግ አይዲዮሎግ ሊባሉ የሚችሉ እንደነ አቶ አባይ ጸሐዬ አይነት ሰዎች ሁሉ ወጥተው የኦሮሞ ህዝብ ማን እንደቀማው፣ ማን እንደዘረፈው፣ ማን እንደገደለው፣ ማን እንዳሰረው ያውቃሉ ብለው ግን እነኛን ያለማስቀመጥ ነው ያለው። ማን ነው ማን ናቸው እነኛ የሚለው ነገር ማለት። ስለዚህ መንግስትም ችግር እንዳለ ያምናል። የህዝብም የኢትዮጵያ ህዝብም ከዳር እስከ ዳር የኦሮሞ ህዝብ፣ የአማራን ህዝብ፣ የጋምቤላን ህዝብ፣ የኦጋዴንን ህዝብ፣ የኮንሶን ህዝብ ከትንሽ እስከ ትልቁ ብታየው ሁሉም ጋር በሀገሪቷ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እሴቶች ላይ ከፍተኛ ችግር እንዳለ ሁሉም ያምናል፣ ህዝብ ያምናል። በሶስተኛ ደረጃ ተቃዋሚ ድርጅቶች በሙሉ ያምናል ችግር እንዳለ። በአራተኛ ደረጃ የኢትዮጵያ አጋር ሀገሮች የሚባሉት የኢትዮጵያ ፍሬንድስ ኦፍ ኢትዮጵያ ልትላቸው የምትችሉ የኢትዮጵያ ወዳጆች ሊባሉ የሚችሉ እንደነ አሜሪካን ያሉ መንግስታት፣ የአውሮፓ ህብረት፣ የእንግሊዝ
እና ሌሎችም መንግስታት በኢትዮጵያ አሁን ባለው ነባራዊ ሁኔታ ላይ ችግር እንዳለ ያምናል፣ ለውጥ መደረግ አለበት ለሚለው ጉዳይ ላይ ያምናል። ከዚህ አኳያ ይሄ ሁሉ በጉዳዩ በችግሩ ማመኑ አንድ ትልቅ እሴት ነው። አፍሊስት ችግር አለ የሚል ሪኮግኒሽን ይሰጣል። ከዚያ ሁለተኛው ጥያቄ ይሄንን ችግር ለመፍታት ምን አይነት ሞዴል ነው የሚሰራው የሚለው ነው። በዚህኛው ሞዴል ላይ አንደኛው በጥያቄ ውስጥ የተነሳው የሪጅም ቼንጅ ሞዴል ነው። የሪጅም ቼንጅ ሞዴል በእርስ በርስ ጦርነት ወይም በአብዮት ሊመጣ ይችላል። እንግዲህ እዚህ ላይ ሆነን ይሄንን ነገር እኔ የምናገረው በግል ደረጃ እንደ አንድ ለዚያ ህዝብ ለዚያ ሀገር እንደሚያስብ ሰው ከየትኛውም የፖለቲካል ግሩፕ ጋር አፍሌሽን የለኝም። ብወግንም የምወግነው ለኢትዮጵያ ህዝብ ነው፣ የምናገረውም ለኢትዮጵያ ህዝብ ነው። ስለዚህ የሚያዳምጡኝ አድማጮችም በዚያ መልኩ ይህን ነገር እንዲረዱ ነው የምፈልገው። ሪጅም ቼንጅን በአብዮትና በእርስ በርስ ጦርነት ማምጣት ቁማር እንደመጫወት ነው። ውጤቱ አይታወቅም። በ1966 የነበረው የኢትዮጵያ አብዮት የደርግ መንግስትን ነው ለኢትዮጵያ የሰጠው። በአብዮት የመጣ መንግስት ነው የደርግ መንግስት። የቀይ ሽብሩም የነጭ ሽብሩም የዛ ውጤት ነው። ስለዚህ ሪጅም ቼንጅን በአብዮት ማምጣት የደርግ አይነቱን ያመጣበት ሁኔታ እና ቀይ ሽብርም ነጭ ሽብርም የዛ ውጤት ሆኖ ያለበት ሁኔታ ነው ያለው። በእርስ በርስ ጦርነትም ደግሞ ያገኘነው አሁን ያለውን አይነት መንግስት ነው። እዚህ ላይ ማየት ያለብን በዓለም ዙሪያ በአፍሪካም ተሞክሮ በአብዮትም ሆነ በእርስ በርስ ጦርነት የመጡት መንግስታት ስልጣን በያዙባቸው አገሮች ከኢትዮጵያም ውጪ ማለት ሰላምንና ዲሞክራሲን ለሕዝብ ሲያመጡ አይታዩ። ዩጋንዳ ውስጥ ያለው ችግር የዛ አይነት ችግር ነው። ሩዋንዳ ውስጥ ያለው ችግር የዛ አይነት ችግር ነው። በኤርትራ ያለው ችግር የዛ አይነት ችግር ነው። በሞዛምቢክ እና በዚምባብዌ እንደዚሁ በአንጎላ ያለው ችግሮች የእንደዚህ አይነት ተመሳሳይ ሞዴል ተከትለው ለውጥ ለማምጣት የሞከሩ አገሮች ችግር ነው። ስለዚህ ሪቮሉሽነሪ እና ሲቪል ዎርን ተከትሎ የሚመጣው ቼንጅ እንደው በቃ ሌላ በር ሌላ ምንም ምርጫ የለም በሚል እሳቤ ካልሆነ በስተቀር ኮላተራል ዳሜጁ ህዝብ ላይ የሚያደርሰው በሀገር ላይ የሚፈጥረው ዲስኮንቲኒቲ በሰውና በንብረት ላይ የሚደርሰው ጥፋት እጅግ ከፍተኛ ነው። ይሄኛው በሰፊው በተለይ ወጣቱ ትውልድ ምክንያቱም የአሁኑ ፖለቲካ እየተቀኘ ያለው በስልሳዎቹ ትውልድ እንጂ በወጣቱ አይደለም። ይሄ አማራጭ እንደማያዋጣው ግንዛቤ ሊያገኝ የሚችልበት መንገድ መፍጠርና ወይም ደግሞ ሪስኩን በደንብ ካልኩሌት ማድረግ የሚጠይቅ ጉዳይ ነው ማለት ነው። ይሄኛው እጅግ ትልቅ ነገር ነው የምንነጋገረው። ሁለተኛው ሞዴል ገቨርንመንቱ የኢህአዴግ መንግስት ራሱን ሪፎርም ያደርግ የሚል ነው። የኢህአዴግ መንግስት ራሱን ሪፎርም አረጋለሁ ብሎ ሲናገር እነኚህን ቮካብለሪዎች በጣም በብዙ ይጠቀማሉ። ስር መሰረታዊ የሆኑ ጉዳዮችን እያነሱ አይደለም ሪፎርም ብለው ሲናገሩ የሚሉ። ለምሳሌ ምን ምንድን ነው ሪፎርም ብለው ሲያነሱ የሚያነሱት ብለን ብናይ ተሰብስበው የመልካም አስተዳደር ችግር አለ ብለው ይናገራሉ። የኮራፕሽን የሙስና ችግር አለ ብለው ይናገራሉ። የስራ አጥነት ችግር አለ ብለው ይናገራሉ። ችግራችን የመተካካት ነው ሪሸፍሊንግ ነው። የኢህአዴግ ባለስልጣናት የሸመገሉትን ወጣቱ ያለመተካት ወይም ነባሮቹን አዳዲሶቹ ያለመተካታቸው አይነት አድርገው ያቀርባሉ። ወይም ደግሞ ችግሩን በአጠቃላይ የግሮዊንግ ፔን ነው ብለው ያስቀምጡታል። እነኚህ ኮስሞቲክ ናቸው። መሰረታዊ የሆነውን ቅድም መንስኤ ብለን ያስቀመጥናቸው ችግሮች አያነሱም። የገቨርኒንግ አይዲዮሎጂ የብሔር ብሔረሰቦች እኩልነትን በፌዴራል ስርዓት መዋቅር ውስጥ ስራ ላይ ማዋል ነው ችግራችን ብለው አድሚት አያረጉ። በመልካም አስተዳደር ሽፋን ውስጥ ይከቱታል።
በዝርፊያ የንብረትን ከፖለቲካሊ ኮኔክትድ ከሆኑ በፖለቲካ በተሳሰሩ እና ለጥቂት የህዝብን ንብረት መሬትን ሀብትን ከከተማ ደሃ እና ከገጠር ደሃ ህዝብ አፈናቅለው እነኝን ጥቂቶችን ሀብታም ሲያረጉ ግሮዊንግ ፔይን ነው ወይም ደግሞ imminent domain መንግስት imminent domain concept መንግስት ለመሰረተ ልማት ስራዎች መንገድ ለመዘርጋት ውሃ ለማስገባት ኤሌክትሪክ ለማስገባት ትምህርት ቤቶች ለመስራት ዩኒቨርሲቲዎች ለመስራት የህዝብን መሬት ወስዶ ለኛ ስራ ላይ ቢያውል imminent domain ነው ለህዝብ አገልግሎት የሚውሉ ስራዎችን እየሰራ ነው አሁን ግን ሰፋፊ መሬቶችን ሰፋፊ የከተማ መሬቶችን ሰፋፊ የገጠር መሬቶችን ከህዝቡ ነጥቆ ለሌላ መስጠት ይሄ የኢሚነንት ዶሜን ጉዳይ ሳይሆን ቀጥተኛ ዘረፋ ነው። ይሄኛውን የነሱ የሪፎርም ኮንሰፕት አድሬስ አረገ። የነሱ የመተካካት ኮንሰፕት የህዝብን የስልጣን ባለቤትነት ኮንሰፕትን አድሬስ አረገ። ስለዚህ የነሱ የሪፎርም ኮንሰፕት መሰረታዊ ችግሮቹን አድሬስ አረገ። እንግዲህ ይሄኛው ሁለተኛው የማይሰራና ኮስቱ እጅግ በጣም እንደገና ደግሞ ሪፎርሙ ኢሃዴክ ስልጣን ላይ ከወጣ ጊዜ ጀምሮ ላለፉት 25 አመታት ስለ ሪፎርም ነው የሚናገረው። ኢቮሉሽነሪ ነው ምንም ውጤት አላመጣም ህዝብ መንግስት የሪፎርም ንግግሮች ላይ ተስፋፍቷል አያዳምጣቸው እንደማያዳምጣቸው ለሱም ያቃል ፍሬ አልባ ነው። እንግዲህ መፍትሄው ታዲያ ምንድነው ስንል ሶስተኛው ሞዴል ነው የእንግሊዘኛ ቋንቋውን ነው የምጠቀመው ትራንስፎርሜሽን የሚለው ሞዴል ነው። የትራንስፎርሜሽን ሞዴል የስርዓት አብዮታዊ በሆነ መልኩ ወይም በሲቪል ዎር በእርስ በርስ ጦርነት መልኩ ሳይሆን በንግግር ስልነቀል ለውጥ ማምጣት ነው። ለዚህ ጥሩ ምሳሌ የሚሆነን የደቡብ አፍሪካ የአፓርታይድና የአፓርታይድ ስርዓትና የኤኤንሲ ስልጣን የተለዋወጡበት ወይም አገሪቷ ውስጥ ስልጣን ሼር የተደራረጉበት ሞዴል ነው አንዱ ጥሩ ምሳሌ። ያንን ለማድረግ ምንድነው ያደረጉት? በኤኤንሲ እና በአፍሪካ ናሽናል ኮንግረስ እና በአፍሪካ ብሔራዊ ኮንግረስ እና በአፓርታይድ ስርዓቱ በዴክለርክ መንግስት መካከል ይሄ ከመፈራረጅ ያኛው አሸባሪ ይሄኛው እንደዚህ ብሎ ስም ከመሰጣጣት የሰላም ስምምነትና የጋራ መንግስት ሊቋቋም የሚችልበት ህገ መንግስታዊ መንግስት ሊቋቋም የሚችልበት ስርነቀል ለውጥ የሚኖርበትን ሞዴል ነው ያስቀመጡት። ትራንስፎርሜሽን አልነበረ ሪቮሉሽነሪ አልነበረም በሲቪል ዎር የመጣ አልነበረም ወይም ደግሞ የአፓርታይዱ መንግስት ቀስ በቀስ ራሴን ሪፎርም ያረኩኝ እንደው የነኝን ጥቁሮች መብት አስከብራለሁ ብሎ ሲቀልድ የነበረውንም ሞዴል አይደለም የተከተሉት። ከአብዮትና ከእርስ በርስ ጦርነት በወጣ መልኩ ትራንስፎርሜሽናል የሆነ ፕላትፎርም ሴት አፕ አድርገው አሁን ያለው የደቡብ አፍሪካ መንግስት ተፈጠረ። የአፓርታይድ ቁንጮ የነበሩት የዴክለርክ መንግስትና ከዚያ በፊትም የነበሩት በነበረው መዋቅር ውስጥ ተቻችለው ያንን አገር ሳይባሉ አብረው እንዲኖሩ ያረገ ሞዴል ነው ትራንስፎርሜሽናል። የጥቁሩንም ደግሞ የአፓርታይድ ፍርአትን ሙሉ ለሙሉ የገረሰሰ የኢኮኖሚ ፍትህን ሞዴሉ በኢኮኖሚ ፍትህ ላይ ጉድለት ስለነበረው ለጥቁር አፍሪካዊ የኢኮኖሚ ፍትህን አላመጣ የኢኮኖሚክ ኢምፓወርመንትን አሁን ወደዛ እየሄዱ ነው ያለው። ነገር ግን የፍርአቱን የአገሪቷን ኮንቲኒቲ ዲስራፕት ሳያረግ ህዝቡን ደም ሳያቃባ ህዝቡን ሳያባላ ስልጣን ላይ ያሉትም ከስልጣን ውጪ የነበሩትም አንዱ ለአንዱ አብረው ሆነው ሊቆሙ የሚችሉበትና ሰላማዊ የሆነ የስልጣን ሽግግር እንዲፈጠር በር የከፈተ ሞዴል ነው። ደቡብ አፍሪካ ውስጥ ብቻ አይደለም በጋናም የሆነው እንደዚህ አይነት ሞዴል ነው። ትራንስፎርሜሽናል ነበር የነበረው በ90ዎቹ የነበረው ከፍተኛ ችግር አንድ ላይ መተው ፒስ አኮርድ አድርገው ቴሮሪስት ተባብለው ወይም ሌላ ስም እየተሰጣጡ ከመወቃቀስ ከመወነጃጀል ከመገዳደል አልፎ አሁን እየተረጋጋ
መንግስትና ሰላማዊ የስልጣን ሽግግር መታመጣ አንደኛዋ ሌላ አፍሪካዊት ሀገር እንድትሆን ጋና ያረገው ይሄ ትራንስፎርሜሽናል ሞዴል ነው። ያማርኛ ቮካብለሪ ስላላገኘውለት አድማጮች ይረዱኛል ብዬ ገምታለሁ። ስለዚህ የኢትዮጵያ መንግስት የኢሃዴግ መንግስት ማድረግ ያለበት ህዝብን ለአብዮት ከመዘጋጀት፣ ህዝብን ለእርስ በርስ ጦርነት ከመዘጋጀት ወይም ደግሞ የህዝብን ቅራኔዎች ቅድም ከላይ በጠቀስኳቸው ተልካሻ ምክንያቶች የህዝብን ብሶትና ምሬት ሰቆቃ ከመራዘም ሪፎርም ይያለ ኢትዮጵያ ውስጥ ስር ነቀል ትራንስፎርሜሽናል የሆኑ ለውጦች እንዲደረጉ ማድረግ። ይህንን ለማድረግ ሶስት እርምጃዎችን መውሰድ ይችላል። አንደኛው ኢሃዴግ ውስጥ ራሱ የኢሃዴግ ራሱ ዲሞክራታይዝ ማድረግ አለበት። የአራት ፓርቲዎች ስብስብ ነው አትሊስት በድርጅቱ ውስጥ ማለት ነው። ድርጅቱ ውስጥ ያሉት የኢሃዴግ ውስጥ ያሉት የታቀፈ ግንባር ውስጥ የግንባር ውስጥ ያሉት የህወሓት አለ የኦፒዲኦ የኦሮሞ የኦህዲድ አለ የባአዴን አለ የብሔረ አማራ ዲሞክራሲያዊ ንቅናቄ የሚባለው እንደገና ደግሞ የደቡቦች ድርጅት አለ በደሂደን እነኚህ አራቱ ኢንዲፔንደንት ሆነው በለይስ ሙላ እንደሚባለው ባአዴን የአማራ ህዝብ ተወካይ የሚሆን ኦፒዲኦ የኦሮሞ ህዝብ ተወካይ የሚሆን ስልጣኑን ከህዝቦቹ እንወክላለን ከሚሉት ህዝብ የሚያገኙበት ሞዴል ውስጥ አውቶማቲካሊ ገብተው ስልጣናቸውን እነኚህ ሰዎች የሚያገኙት የሚሾሙት የሚሻሩት በኢሃዴግ የስራ አስፈጻሚ ሳይሆን በህዝብ ስልጣኑ የሚሆንበትን መዋቅር ራሱ ውስጥ መፍጠር አለበት። ስለዚህ እነኚህ ድርጅቶች የደቡብም የአማራም የኦሮሞም እዛ ውስጥ ያሉት የትግራይም ድርጅቶች የየአካባቢያቸው ህዝብ ወኪሎች እንጂ አንዱ አንዱን የሚያዝበት የወታደራዊ የእዝ ሰንሰለት ልክ በጦርነት ጊዜ የበለጠ ትጥቅ የነበረው ህወሓት ነው፣ ሌሎችን ሲያዝ የነበረው ያ ነው። በአዲንንም ኦፒዲኦንም ያንኑ ሞዴል ተከትለው ነው ላለፉት 25 ዓመት የቀጠሉት። ያንን ነገር ፕሮሰስ ኮምፕሊትሊ ሪቨርስ አድርገው ብቃት ያላቸው አሁን ለአስፈጻሚው አካል የሚታዘዙ ለኢሃዴግ አስፈጻሚ አካል የሚታዘዙ ደካማ ሰዎችን እየመረጡ ህዝብን ከማስደብደብ ከማሳፈር ከማስገደል እና ራሳቸውንም ወደ ጥፋት ከማምራት ምክንያቱም ውጤቱን በጎንደር በኦሮሚያ በተለያየ ኦሮሞ በኢትዮጵያ አካላት እያዩ ነው። ይሄ ነገር ዴድሊ ነው፣ ሱሳይዳል ነው። ራስን በራስ ድርጅቱ ራስን በራሱ እያጠፋ ነው ያለው ለራሱ ሲል ማለት እንደገና ደግሞ ለህዝብ ሲል ራሱን ትራንስፎርም እዛ ውስጥ ማድረግ ነው። ሁለተኛው ኢሃዴግ ማድረግ ያለበት ትራንስፎርሜሽን ለማምጣት የኢትዮጵያ ውስጥ በህዝቦች ላይ የኢትዮጵያ ህዝብ ያለ ህዝቡ የኢትዮጵያ ውስጥ ያሉ ህዝቦች የእርስ በርስ ጥላቻ ህዝቡ የለውም። ይሄንን ነገር አድማጭ ሁሉ መንግስትም በኩል ያሉ ተቋሚ በድርጅቶችም በኩል ያሉ ህዝቡም እንደገና ደግሞ የተለያየ በፖለቲካ ፓርቲ ያልታቀፉ ምሁራንና አክቲቪስቶች በሙሉ ይህንን በደንብ ሊያሰምሩበት ይገባል። ኢትዮጵያ ውስጥ የህዝብ ለህዝብ ጥላቻ፣ የህዝብ ለህዝብ ጦርነት፣ ህዝብ በህዝብ ላይ የተነሳበት ሁኔታ የለም። በዓለምም ዙሪያ በሩዋንዳ የነበረውን ጄኖሳይድ የፈጸመው በወቅቱ የነበረው የሩዋንዳ መንግስት፣ በናዚ የነበረውን በዩሾች ላይ የተካሄደውን በጀርመን የፈጸመው በወቅቱ የነበረው የናዚ የሂትለር መንግስት ነው። በአርሜኒያዎች ላይ የተፈጸመውን ጭፍጨፋ የፈጸመው በወቅቱ የነበረው የኦቶማን የአሁኗ ተርኪ መንግስት ነው። በኢትዮጵያም ውስጥ በህዝቦች ላይ እየተደረጉ ያሉትን ጭፍጨፋዎች እያካሄደ ያለው መንግስት እንጂ ሌላ አይደለም። ስለዚህ አንድ በህዝቦች መካከል ጥላቻን መፍጠርን መንግስትም ተቃዋሚም ሌሎችም ይሄንን አንክሮ ሰጥተው ማየት አለባቸው። ሁለተኛ ኢትዮጵያ ውስጥ እኔ እስከማውቀው ይሄ የግል እይታዬ ነው፣ በዚህ በፖሊሲ ጉዳይ ላይ ግልጽ ሆነን ለህዝብ ይጠቅማል ለዚህ ሀገር ይጠቅማል ብለን የምንለውን አስተያየት ነው የምንሰጠው። በኢትዮጵያ ውስጥ ህዝብ ላይ የተነሳ አሸባሪ የፖለቲካ ችግሮች ናቸው ያሉት ከላይ እንዳመለከት
ማለት ነው የፖለቲካ ችግሮች ናቸው። መንግስት ቁጭ ብሎ ከሁሉ ተቃዋሚ ድርጅቶች ጋር ፖለቲካል ስፔሱን መክፈት ብቻ ሳይሆን የሰላም ፓክ ማድረግ አለበት። ያ ለኢሃዴግም ለተቃዋሚም ይጠቅማል። ስለዚህ በሁለተኛ ደረጃ ይሄንን ትራንስፎርሜሽን ለማምጣት ይሄንን ነው ማድረግ ያለበት። ስለዚህ በኢትዮጵያ የባለ ብዙ ይሄ ሀገር እንግዲህ ሆሞጂኒየስ ሀገር አይደለም ወይም አንድ ወጥ ህዝብ ሆሞጂኒየስ በአማርኛ ወርዱ ጠፍቶብኛል አንድ ወጥ ህዝብ አይደለም ፕሉራሊስቲክ የተለያየ ባለ ብዙ ቋንቋ ባለ ብዙ ባህል ባለ ብዙ ታሪክ ባለ ብዙ አስተሳሰብ የበርካታ ብሔር ብሔረሰቦች ሀገር ነው አንድ ላይ ለመምራት ምን የሚታሰበው በዛዊነት አለበት። ስለዚህ ኢትዮጵያ ፓወሩም እንደዚህ በዛዊ የሆነ የፓወር ሴንተሩ ከአንድ አካባቢ ብቻ የሚመነጭ ሳይሆን በየቦታው የሚሆንና ባርጌን እየተደረገ የሚኖርና የፖለቲካል ፕሉራሊዝም የመልቲ ፓርቲ ባለ ብዙ ፓርቲ አገር ሆኖ ተቻችሎ የሚኖርበት የፖለቲካል ሞዴል ነው ዲዛይን መደረግ ያለበት። ተቃዋሚ ፓርቲዎችም ለእንደዛ አይነት ሞዴል ራሳቸውን ፕሉራሊስቲክ እና ፌዴራሊስት የሆነ አሬንጅመንትን የሚቀበሉ የፖለቲካ በተለይም ወጣቱ ትውልድ ከ70% በላይ የሚሆነው የኢትዮጵያ ህዝብ ከ30 ዓመት በታች ነው። ይሄ ወጣት ፌዴራሊስት ፕሉራሊስቲክ ሆኖ እርስ በርሱ ተከባብሮ እንደገና ደግሞ አብሮ የኢኮኖሚና ማህበራዊ ትስስሮችን ፈጥሮ ተከባብሮ የሚኖርበትን ሞዴል ዲዛይን ማድረግ አለበት። ሶስተኛ የፖለቲካ ስልጣን ከድርጅቶች ወደ ህዝብ ነው መውረድ ያለበት። የህዝብ ስልጣን ከህዝብ ፍቃድ የሚመጣ የመንግስት ስልጣን ከህዝብ ፍቃድ የሚመጣ እንጂ ከተደራጁ መሳሪያ ከታጠቁ ድርጅቶች ከሆነ ቅድም ሲቪል ወሩንም አብዮቱንም አንዱ ለኢትዮጵያ ኮስቲ ነው አስፈላጊ አይደለም ያልኩት እዚህ ጋር ነው። አንድ የህዝብ ስልጣን ወደሚሆንበትና ህዝብ ከራሱ መሐከል መሪዎችን ወልዶ አሳድጎ ዲፌንድ አድርጎ የሚሆነውን እየሾመ የማይሆነውን እየሻረ በራሱ የኢኮኖሚ ጉዳይ ላይ በራሱ ማህበራዊ ጉዳይ ላይ በራሱ ፖለቲካዊ ጉዳዮች ላይ በራሱ የስልጣንና የሀብት ክፍፍል ጉዳዮች ላይ ህዝብ በቀጥተኛ የሚወስንበትና ያሰኘውን የሚያባረርበት ያሰኘውን እንደገና የሚሾምበት ከውስጡ አዳዲስ መሪዎችን የሚያወጣበትና የሚወጡት መሪዎች ደግሞ እንደዚሁ ዝም ብሎ በታጠቁ ኃይሎች እንዳይገደሉ እንዳይታሰሩ እንዳይጠፉ የሚጠብቅበትን አስተሳሰብ ህዝቡ ውስጥ ማስረጽ የኢሃዴግም የተቃዋሚ ኃይሎችም የኢትዮጵያ ምሁራንም የኢትዮጵያ አክቲቪስቶችም ቀዳሚ ተግባር መሆንና ከላይ ከመነሻው የህዝብ ጥያቄዎች ናቸው ያልናቸው ነገሮች ትራንስፎርሜሽናል በሆነ ሞዴሉ አድሬስ ለማድረግ ሁሉን አቀፍ ስር ነቀል ለውጥ በሚያመጣ መልኩ የስርዓት ለውጥን ወደ ማምጣት እንድንሄድ እዚህ ላይ መስተመር ያለበት የህዝብ ከላይ ያሉትን የህዝብ ቅድም ያነሳዋቸው የመሬት ጥያቄ፣ የማንነት ጥያቄ፣ የሀብት ክፍፍልና የስልጣን ክፍፍል ጥያቄ በህዝቡና በልጆቹ በመሪዎቹ ከውስጡ ከሚበቅሉትን ጨቅላና ነገ መሪ ሊሆኑ የሚችሉትን ከውስጣቸው የሚቀጥፈው ይሄ ፖለቲካል ቫዮለንስ የሚገለው መንፈስ የፈርዖኖቹ መንፈስ ይሄ የፈርዖን መንፈስ ከመጽሐፍ ቅዱስ ነው እየጠቀስኩኝ ያለሁት። በግብጽ ምድር እስራኤላውያንን በባርነት ለማቆየት የእስራኤላውያንን ወንድ ልጆች ሲወለዱ እንዲገደሉ ነበር ፈርዖን የሚባለው የግብጽ መንግስት ያዘዘ። መሪዎችን የማጥፋት ሞዴል ነው። ሙሴ ከዚያ አምልጦ የወጣ መሪ ነው። ከዚያ በዚያ ዘመን ከተወለዱት ወንድ ልጆች የተረፈው ሙሴ ብቻ ነው። ኢትዮጵያም ውስጥ ከ60ዎቹ ጀምሮ መሪ አልባ ህዝቡን መሪ አልባ የማድረግ መንፈስ፣ የመገዳደል መንፈስ፣ የ60ዎቹ መንፈስ ይሄ እንደው እንደነ አቶ ፈቃደ ሸዋቀና ያሉ ሰዎች ልቤን ያራሩትና ፖዚቲቭ ሰዎች አሉ፣ ቀና የሚያስቡ አሉ ብዬ አስባለሁ እንጂ የ60ው ትውልድ መገዳደልን፣ መጨፋጨፍን፣ መጠፋፋትን ብቻ ለዚህ ትውልድ እያተረፈ ነው እያስተላለፈ ነው። ለመጪው ትውልድ መግባባትን እናውርስ ነው የሚለው የእናንተ መነሻ። እሱን ቃል የእናንተ
መመንትን ሞቶ እሱን ቃል በጣም ወደዋል። ይሄን ነገር ተቃዋሚ ውስጥ ያሉ የ60ዎቹ ትውልድ፣ ኢሃዴግ ውስጥም ያሉ የ60ዎቹ ትውልድ፣ በመሁራኑ መስክ ያሉ የ60ዎቹ ትውልዶች መገዳደሉ መጨፋጨፉ በነሱ አቅጦ የሚቀጥለው ትውልድ ተነጋግሮ በዳያሎግ ትራንስፎርሜሽን ወደሚያመጣበት ሰዓት እንዲመጣና ይሄም ደግሞ ሁሉም ኮንትሪቢዩት የሚያደርግበትና የህዝብ ጥያቄ በሰላማዊ መንገድ በህዝብ ፍላጎትና ፍቃድ ላይ ተመስርቶ መልስ የሚያገኝበትን ፍርአት መዘርጋት አለብን ነው ማለት። ስለዚህ በዚህ መልኩ ነው ምረዳው ጥያቄው። አቶ ፈቃድ እስቲ በዚህ ሐሳብ ላይ ቀደም ትንሽ ይሄንን ጥገናዊ የሚለውን ሐሳብ በመጠኑ ነክተውት ነበር፣ ግን ጥገናዊ የሚለውን እንዲሁም ደግሞ አሁን ዶክተር ብራነ መስቀልን ባለቂት ቀናት በፊትም የጻፈው ጽሑፍ ነበርና ይሄ ኢሃዴግም ራሱን ትራንስፎርም ማድረግ አለበት የሚሉትን ሁለቱም ላይ እስቲ ያለውትን እርሶን እይታም ጊዜ ወስደው ያካፍሉ። ምንም መሰላችሁ እኔ አሁን ዶክተር ብራነ መስቀል ባለው ትራንስፎርሜሽን ሞዴል ብሎ በተነተነልን መንገድ ቢሆን የሚጠላ ያለ አይመስለኝም። ግን እንትን እንዳንሆን ነው የምፈራው እኔ በጣም አካደሚክ እንዳንሆን እና ሪያሊቲ መሬት ላይ ያለውን ነገር በተለይ ደግሞ ባህላችን እኛ ሀገር ስር የሰደደ የመንግስት ስልጣን አያያዝ እና የሆነ የፖለቲካ ካልቸር አለን እኛ ኢትዮጵያዊ የሆነ የፖለቲካ ካልቸር እና እሱን እንዳንዘነጋ ነው ከሪል ከሆነው መሬት ላይ ምንድን ነው ያለው ከሚለው ነገር ላይ እንነሳ ነው የሚያስፈልገው። እኔ ችግሩ አሁን ስልጣን ላይ ያለው መንግስት እኛ ችግር ላይ ነኝ ብሎ የሚያስብ አይነት ብዙ ጊዜ ይሄ ኮረፕት የሆነ ስልጣን የሚፈጥረው ኢሉዥን አለ። ይሄ በብዙ መንግስታት ዘንድ የምታዩት ነው። ህዝብ ይወደኛል፣ ለህዝብ ብዙ ነገር አድርጌያለሁ፣ ጥቂቶች ናቸው እንጂ ህዝቡ አይደለም፣ አወናብደውት ነው እንደዚህ እንደዚህ አይነት ሰዎች እንጂ ህዝቡ እንደዚህ አያደርግም የሚል ውሸት ለራሳቸው ይነግሩና ያምኑት ፋይናሊ እና ለሪፎርም ዝግጁ አይደሉም። ለዚህ ነው ብዙ ጊዜ እስኪሞቱ ድረስ የሚጠብቁት የአፍሪካ አምባገነን መንግስታት እስከ መቃብራቸው ድረስ እዛው ቁጭ የሚሉት ይሄ ነው። ዩኖ መንግስቱ ኃይለ ማርያምም ቆራጡ መሪ ሲሉት ደጋግሞ ሲነግሩት ቆራጥ ነኝ ብሎ አምኖ ዩኖ ወያኔ ደብረ ብርሃን ሲደርስ ሁሉ ምናምን እንዴት አድርገው ነው አዲስ አበባ የሚመጡት እያለ ለራሱ ዩኖ ውሸት ነግሮ በዛ ጥሄት ውስጥ እስከ መጨረሻው ደቂቃ ድረስ የቆየ ሰው ነው ኢንክሉዲንግ ሬስት ኦፍ ሂዝ ኢንቱራጅ ምናምን እና ይሄ ችግር አለ እና እነዚህም አሁን እንደዚህ አይነት ነገር ሪፎርም አድርጉ ሪፎርም እንደውም እንትናቸውም ውስጥ የለም ነው ይሄ ቋንቋቸውም ውስጥ የለም አስተዳደራዊ ማስተካከሎች ወይም እነሱ በሚሉት መንገድ ይሄ አንዳንድ ጊዜ ያግጠው የሚታዩ ጉቦ መብላት ምናምን ይሄ ማንም መንግስት የሚያደርጋቸው እንደዚህ አይነት እነዚህ እናስቀራለን ምናምን የሚሉት ነገር ይሄ ሪፎርም አይደለም። መልካም አስተዳደር እናሰፍናለን ነው ቋንቋ እና የመልካም አስተዳደር ችግር ነው ያለው። ችግር አለብን ይላሉ። ችግር አለብን ብለው ግን ስለ ሪል ችግሩ አይደለም ያው ህዝቡን የፖለቲካ ስፔስ እንዳሳጡት ወይም ስለሰፈነው አምባገነንነት ወይም ስላለው ኢኮኖሚክ ስላለው ዩኖ ሊተራሊ ዝርፊያ ማለት ይቻላል የመሬት ዝርፊያ አይደለም የሚያወሩት። እሱ ሌጂትመት ነው። አሁንም እነሱ ሌጂትመት የልማት ስራ አድርገው ነው የሚያዩት። ይህንን አሁን እኛ ዝርፊያ የምንለውን እነሱ ኢንቨስትመንት ነው እንግዲህ እና በጣም የተራራቀ እንትን አለ። አንደርስታንድ መሀል ላይ ሆነን በታዛቢነት የምናየውና ምናልባት በተቃውሞ አካባቢ ያሉ ሰዎች ናቸው ችግር እንዳለ የሚያዩት። ትራጀክተሪው ወደ አደጋ ሲሄድ የሚያዩ የምናየው እኛንን እንጂ እነሱ ይህንን ላለማየት የራሳቸው ኢሉዥን አላቸው። ዳትስ ዋይ ብዙ ጊዜ ፕሬዲክቴብል አይደሉም። የሚገርም ነገር ሲሰሩ ታያላችሁ። አላ ይህን አያደርጉም ማለት አይቻልም። አሁን የኢትዮጵያ መንግስት ይህን ካደረገ ራሱን ይጎዳዋል እና ይህንን አያደርግም ብለህ በማግስቱ ሲያደርገው ነው የምታየው። እምልህ ይሄ ሰላማዊ ሰልፈኛ አንድ ከተማ ውስጥ በጥይት ትደበድባል፣ ባክፋየር ያደርጋል፣ የአፕሮር ይፈጥራል። ኖርማል ኤክስፔክት የምታደርገው ሁለተኛ ከተማ ውስጥ እንደዛ አይደረግም ብለህ ነው። ምክንያቱም ለራሱ ለመንግስትም የሚጎዳው ነገር ነው። ግን ሲያደርጉ
ጉጉታለ እና ይሄ ባህሪ ያለው እና አይ ቲንክ በደጋፊዎቻቸው ጋር ስታወሩ የምታዩት ነገር ነው። ምንም ነገር የለም። አንዳንድ ሰዎች ናቸው ችግር የሚፈጥሩት እንጂ ወይም ሻቢያ ነው አሏቸው እንትኖች የሚያማካኙባቸው ነገር እንጂ መንግስት ከህዝቡ ጋር ተፋቅሮ ነው። ይሄን ምርጫ እኮ ህዝቡ በፍቅር ወዷቸው መርጦናል ብለው እኮ የሚያምኑ ሰዎች የሚያምኑ የዚህ መንግስት ሰዎች እንዳሉ ታውቃላችሁ። ከልብ ከልባ ህዝቡ ሌላውን አልመርጥም ብሎ መርጦ ነው ብለው እንትን የሚሉ ሰዎች አሉ። ፐርሰንቱን የሚያምኑበት ማለት ነው የሚያምኑበት ህዝቡ መርጧል ብለው የሚያምኑ ሰዎች አሉ። እና ስልጣን ላይ ያሉትን ሰዎች ይህንን ያምናሉ እንደ እንትን እና በጣም የተራራቀ ግንዛቤ አለ። እና እኔ ሰጀስት የማደርገው የሚገደድበት መንገድ መኖር አለበት። ይሄ ወደ ሪፎርም እንዲመጣ ከተፈለገ ይሄ መንግስት ቁጭ ብሎ እግሩን ዘርግቶ አሰላስሎ ይሄ ነገር የጎዳኝ ነው እና ሪፎርም ባደርግ ይሻላል፣ ቶሎ ትራንስፎርም ላደርግ፣ ዶክተር ብርሃነ መስቀል እንዳለው ትራንስፎርም ባደርግ ይሻላል እና ይሄ ነው የሚጠቅመኝ ምናምን አይነት ነገር ብሎ ሲያስብ አላየው። ማየው መውጫ መግቢያ የሚያጣ በኢንተርናሽናል ዲፕሎማሲውን በሉት በጉልበትም መንገድ በህዝባዊ ጉልበት አደጋ ሊመጣብኝ ይችላል ብሎ ሲሪየስሊ የሚፈራበት አይነት ሁኔታ ካለ፣ ወደ አንድ ኮርነር ህዝቡ የሚገፋው ከሆነ በተለይ የተቃውሞ ኃይል ሀሳቡን ሰብስቦ ሰፊ ግንባር ፈጥሮ ችግሮቹን በደንብ አርቲክሌት አድርጎ መፍትሄዎቹንም አንድ ላይ አድርጎ ያንን ለማስፈጸም ህዝቡን በስፋት አንቀሳቅሶ በአመፅም ሆነ እስከ ኃይል ሊደርስ የሚችል መንገድ ይዞ ያን ጊዜ አስገድዶ ወደ ድርድር ማምጣት የሚቻልበት መንገድ ካለ እሱን አያለሁ። ለዚህም ነው እኔ ብዙ በርደን ተቃዋሚው ጋር ያለን ይመስል ተቃዋሚው ዝም ብሎ ችግር አርቲኩሌት ማድረግና ይህን መንግስት መኮንን ምናምን ነገር ላይ አንድ መንግስት እየተንገዳገደ ምንም እያለ እየጨፈለቀ ምንም እያለ እኮ ሲሬስ የሆነ እና ስልት ያለው ተቃውሞ ከሌለበት ዝም ብሎ እያድፋፋም ሊቆይ ይችላል። እና ይሄንን አሁን ሁሉም ለየብቻው የሚሄደውን መንገድ የፖለቲካ ኤሊቱ ያልኳችሁ ቅድም በስፋት መምከር መቻላል። እዛ ሀገር ውስጥ ያለን ችግር አንድ ችግር ነው፣ ሲሪየስ የሆነ አንድ የሁላችንም ሼር የምናደርገው ችግር ነው። ከዚህ ወዴት እንሄድ ብላችሁ ታስባላችሁ? እንዲሁም ለመንግስት ዋስትና መስጠት የሚጫወተው ሚና አለ ወይ? ትልቁ ቁልፍ ያለው ኢህአዴግ እጅ ነው። ኢትዮጵያ ውስጥ የነበሩትን እንቅስቃሴዎች ካየን ከመንግስቱ ነዋይ ጊዜ የነበረው አጼ ኃይለሥላሴ ላይ ተደርጎ የነበረው መፈንቅለ መንግስት ዎርኒንግ ነበር። ያ ስርዓት የአጼ ኃይለሥላሴ ስርዓት ራሱን ሪፎርም አድርጎ ኮንስቲቱሽናል ሞናርኪ አድርጎ ለአገሪቷም ለራሱን ፋሚሊ ሊተርፍ የሚችልበትን ኦፖርቹኒቲ ሚስ አድርጎ ለ1966ቱ አብዮት ራሱንም አገሪቷንም ዳረገ። የለውጦቹ ውጤት ያስከተሉት ዲዛስተር ከህዝቡ ጋር እስከ ዛሬ አሉ። በደርግም ያየነው ተመሳሳይ ጥገናዊ ለውጦችን፣ ሪፎርሞችን፣ ትራንስፎርሜሽን ሳይሆን ሪፎርሞችን ለማድረግ በማሰብ ራስ ገዝ አስተዳደር ብለው ኢሂድሪ ብለው የተለያየ መልክ ሰጥተው ሪፎርማቲቭ የሆኑ ስራዎችን ለመስራት ሲሞክሩ የነበረበት ሁኔታ ወደ ትራንስፎርሜሽን ስላልዳረገ ያ ስርዓት እንዳለ የተነቀለበት ሁኔታ ነው ያለ። የኢህአዴግን መንግስት ከነኚህ መማር ያለበትና ለራሱ ለውጦችን ትራንስፎርሜሽን ለማምጣት ውስጡ ያሉ የዚህን ስርዓት የሚደግፉ የበላይ ኃላፊዎቹ ብቻ አይደሉም፣ ይሄ ስርዓት ራሱን ሪፎርም እንዲያደርግ ለራሳቸውም ዋስትና እንደሆነ አንደርስታንድ መደረግ አለበት። የደክለርክ መንግስት የአፓርታይድ ሳውዝ አፍሪካ መንግስት ሳውዝ አፍሪካ ውስጥ አሁን የሚኖረው ከዚያ የተነሳ ነው፣ አኮሞዴት መደራረግ ስለቻሉ ነው። በሌላ በኩል ደግሞ ህዝቡ
ቀጣይ እንቅስቃሴዎችን ማድረግ አለበት። ያ ማለት ነው የሰላማዊ የሆነ ሪዚስታንሱን እና የራሱን መብት ማስከበር፣ ንብረቱን ማስከበር፣ ቤተሰቡን ማስከበር፣ ራሱን ማስከበሩን መግፋት አለበት። መሪዎቹን መታደግ አለበት። ራሱ የህዝብ ስልጣን እንዳለው የስልጣን ከህዝብ እንደሚመነጭ ለኢህአዴግም ሆነ ለተቃዋሚዎቹ አንሚስቴክብል በሆነ ጥያቄ ባሌለው መልኩ እየገለጸ የሚሄድበትና ህዝብ ኢምፓወርድ የሚሆንበት ሲስተም መፈጠር አለበት። ሶስተኛ ቀደም ብለናል፣ ኦፖዚሽን ፓርቲዎች የህዝብን ጥቅም ስልጣን ለመያዝ ሳይሆን የህዝብን ጥያቄዎች ለመመለስ መታገል አለባቸው። የህዝብን ችግር የአንድ ሎካሊቲን ብቻ ሳይሆን ናሽናል የሆኑ ኮመን ኮዝ የሆኑ ኢሹዎችን አርቲኩሌት ማድረግ አለባቸው። ክሮስ ካቲንግ ኢሹዎች የአካዳሚሽያንስ እና አክቲቪስቶች ፖለቲካል እንትን ውስጥ ያሌሉት ደግሞ የዚህን ህዝብ ችግር አርቲኩሌት ብቻ ማድረግ ሳይሆን የመጪውን ጊዜ አብዛኛውን ጊዜ የኢትዮጵያ ፖለቲካ ላለፉት 25 ዓመታት ያተኮረው ፓስት ላይ ነው። ስላለፈ ምንም ለሪስቶሬቲቭ ጀስቲስ ፐርፐስ ካልሆነ በስተቀር ዛሬ ላለው ወጣት ወደፊት ራዕይ ማሳየት ላይ አይደለም ፎከስ ያደረገው፣ ፓስት ላይ ነው። ሆሪዞንታል የሆኑ አርጊመንቶች ናቸው ይበዙ። ሆሪዞንታል ትስስሮችና ቪዥኖች እና ወደፊት ህዝቡን የሚያራምዱ ራዕዮች ላይ ማተኮር አለባቸው። በመጨረሻ የመገናኛ ብዙሃን ሁለት ትላልቅ ስራዎች ላይ ፎከስ ማድረግ አለባቸው፤ በህዝብ መካከል ያለውን መልካም ትስስርን ማጉላት እና ህዝብን ከኮንፍሊክት ማራቅን አላማቸው አድርገው መንቀሳቀስ አለባቸው። ሁለተኛ ለህዝብ የወደፊት ቪዥነሪ የሆኑ ከተለያየ የሙያ ዘርፎች ከኢትዮጵያውያንም ኢትዮጵያዊ ካልሆኑም ለሀገር የሚጠቅሙ አይዲያዎችን ፖለቲካል ዲስኮርስ የአስተሳሰቦችን ራዕዮችን የፖለቲካል ፖሊሲዎችን የህግ ፖሊሲዎችን የማህበራዊ ፖሊሲዎችን የኢኮኖሚ ፖሊሲዎችን ሪፍሌክት የሚያደርጉ ውይይቶችን በማድረግ ህዝቡን ኢምፓወር ማድረግ እና እንደገና ደግሞ መንግስት ስልጣን ላይ ያሉትንም ሆነ ተቃዋሚ ድርጅቶችን ኢንፎርም ወደ ማድረግ እና ኤጁኬትድ የሆነ ሲቪላይዝድ የሆነ ፕሮግሬሲቭ የሆነ ፎርወርድ ሉኪንግ የሆነ ባክወርድ ሉኪንግ ሳይሆን ፎርወርድ ሉኪንግ የሆነ ፖሊሲ ዲቨሎፕ ወደ ማድረግ እና እይታ ዲቨሎፕ ወደ ማድረግ የሚመራን ውይይት ውስጥ መግባት አለብን እላለሁ። እኔ እስማማለሁ በዚህ ባጭሩ። ይህንን እንትን እኔ ከዚህ ቀደም አንድ ወረቀት ጽፌ ነበር አንድ ጉባኤ ላይ። እኔ ኢንሴንቲቭ ነው የምለው ለገዢው ኃይል የሆነ ምን ኢንሴንቲቭ አለው? አንድ ተቃዋሚው ለሰላማዊ መንገድ ችግር ለመፍታት ይፈልግ ኢንሴንቲቭ መስጠት አለበት። ማለት ማባበያ ነው የሚባለው አማርኛ፣ የሚያጓጓው ነገር ላይክ አሁን ወንጀል ናቸው የሚባሉ ነገሮችን መተው ሊሆን ይችላል። በንብረት በምን ተዘርፈዋል ምናምን የሚባሉ ፎር ዘ ላርጀር ጉድ አንድ ትልቅ ጥሩ ዘላቂ የሆነ የሀገርን የሚያክዳይ ዘላቂ እድልን የመሰለ ነገር ካለ ምናልባት የሚፈሩባቸውን ስልጣን ላይ ያሉ ኃይሎች የሚበረግጉባቸውን ነገሮች ከነሱ ኢሚዩን ማድረግን እንደ ኢንሴንቲቭ መቁጠር የሚቻል ከሆነ ቢቻልም ጥሩ ነው። ማባበያ ሊሆኑ ይችላል። አንድ መንግስት እኮ መሞቴ ካልቀረ ገድዬ ሙት ወይም ይጀለጥፋ ሊል ይችላል። ስለዚህ ባለስልጣኖቹ ኑሯቸው የማይጓደል መስሎ ከታያቸው እና ይህንንም ደግሞ ቅድም ክሬዲብል የሆነ እንትን ያልኩት ለዚህ ነው። ክሬዲብል የሆነ የተቃውሞ ኃይል ማለት ኦቨርዌልሚንግ የሆነውን የህዝብ ድምፅ የሚወክል ኃይል ነው እንዲህ አይነት ነገር መስጠት የሚችለው፣ እንዲህ አይነት ጋራንቲም ኢንሴንቲቭም። እና ይሄ ጥሩ ሀሳብ ነው። በፖለቲካ እንትን ውስጥ ብዙ ጊዜ ይደረጋል። ሳውዝ አፍሪካም የሆነው አንዱ ይሄ ነው። በማግስቱ ባህር ውስጥ እንጨምራችኋለን የሚል ህዝብ ነበር አይደለም? ነጩን ሰብስበን። ስለዚህ አትሊስት ያንን ማስወገድ ችለዋል። በሴፍቲያቸውን ኑሯቸውንና የወደፊት ህይወታቸውን ማስተካከል እንደ ኢንሴንቲቭ ወስደው ነው ፓወርን ያህል ነገር መስጠት የቻሉት ማለት። ሌላው ከኮረር ካረጋቸው ሌላ ፎርስ ጋር ተደምሮ ማለት ነው። እና ቅድም ፕሬዠር ስል ፕሬዠሩ እንዳለ ሆኖ ማስገደዱ የሚገደዱበት መንገድ እንዳለ ሆኖ ከግዳጁ ጋር ሁሉ ይህንን እያጣመሩ ማቅረብ መሞከር የፖለቲካ ብልህነት ነው እንጂ
እንትን አይደለም። እኛ ሀገር ዝም ብሎ የበርበሬ ፖለቲካ አለ በለው በለው አይነት ይሄ እንትን እናደባልቃለን፣ ጦርነትና ፖለቲካ እናደባልቃለን። እና አንዳንድ ጊዜ እንደዛ አይደለም። አባቶቻችንም ፕራክቲስ አድርገውታል። አጼ ምኒልክ ብዙዎቹን እንትን እኮ አጼ ምኒልክ ባሸነፍ የቻሉት በካለ ጦርነት ነው፣ ኢንሴንቲቭ በመስጠት ነው። አንዳንዶቹ ሹመትን መሬትን አልነካብህም፣ ግዛትን እንዳለ እየገዛ ትቀጥላለህ፣ ግን እኔ ገብር አነስ ሲባል እንደ ሄጅ ሰው ከማስጨርስ ምን አለ ለሱ እየገበርኩ እንትን ብል ብሎ እንትን የሚልበት ሁኔታ ተፈጠረበት አጋጣሚና ታሪክ አለ። እና ለባህላችንም ውስጥ እንግዳ ነገር አይደለም ለማለት ነው። እና ጥሩ ሀሳብ ነው። ማቹር ከሆነ የፖለቲካ ኃይል ኮንፊደንት ከሆነ የፖለቲካ ኃይል የሚመነጭ ችግር እና የሀገሪቱን ጥቅም አትፈርት ያደረገ ለላርጀር ጉድ እንቱ አካውንት የወሰደ አካሄድ ስለሆነ በጣም ሊደገፍ የሚገባው አካሄድ ነው። አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929-465 ያገኙናል። 929-367-8665 በስካይፕ በቫይበር በዋትሳፕ ላይ እንገኛለን። 1-929-367-8665 በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቲዩብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።